ከወለጋ ተፈናቅሎ በአማራ ክልል ተጠልሎ ያሉ ወደ መጣንበት እንድንመለስ ተገደናል አሎ ለአብያተ ክርስቲያናት ማሰሪያ በሚል መንገድ ላይ የሚለምኑ ከእውቅናዬ ውጪ ናቸው ስትል የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን አስታወቀች የኢትዮጵያ ካቶሊካዊት ቤተ ክርስቲያን በየትኛውም መልኩ የተመሳሳይ ጾታ ጋብቻን አትፈቅድም ሲሉ ብፁ ካርዲናል ብርሃን ኢየሱስ አስታወቆ አሜሪካ በኢራን ሦስት የአየር ጥቃቶችን መፈጸሟን አስታወቀች ሰላም ጤና ይስጥልኝ የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች ለዕለቱ ያዘጋጀናቸውን ዋና ዋና መረጃዎች እየቀርብ ያለው ከመረጃዎቹ ጋር ቃኛው ነኝ አብራችሁን ቆዩ ከወለጋ ተፈናቅለው በአማራ ክልል ተጠልሎ ያሉ ወደ መጣንበት እንድንመለስ ተገደናል አሉ ከተለያዩ የወለጋ ዞኖች ተፈናቅለው በሰሜን ወሎ እንዲሁም በደቡብ ወሎ መጠለያ ጣቢያዎች ተጠልሎ የሚገኙ ተፈናቃዮች ያለ ፈቃዳችን ጥቃት ሸሽተን ወደ መጣንበት አካባቢ እንድንመለስ ተገደናል ሲሉ ለቢቢሲ ገለጹ የክልሉ አደጋ መከላከልና ዝግጁነት አመራሮች በበኩላቸው ተፈናቃዮቹ በግዳጅ እንዲመለሱ እንደማይደረግና የሚመለሱት ሰዎች ሰላማዊ ወደሆኑ የወለጋ አካባቢዎች እንደሆነ ለቢቢሲ ገልጸዋል የክልሉ አመራሮች ይህን ይበሉ እንጂ በገራዶ ደጋን ጃሪ ኩታበር ሐይቅና ሌሎችም መጠለያዎች ውስጥ ያሉ ተፈናቃዮች ለቢቢሲ እንደተናገሩት ተፈናቃዮች ለደህንነታቸው ዋስትና ወደማያገኙበት አካባቢዎች እንዲመለሱ እየተገደዱ መሆኑን ነው የገለጹት ቢቢሲ ያነጋገራቸው በመጠለያ ጣቢያዎች ውስጥ የሚገኙ ተፈናቃዮች ወደ ምዕራብ ኦሮሚያ አካባቢዎች ለመመለስ ፍላጎት ባይኖረንም በጥቂት ቀናት ውስጥ ወደ ቀያችን እንደምንመለስ ተነግሮናል ይላሉ ቢቢሲ በዚህ ዘገባ ላይ ያነጋግራቸውን ሰዎች ማንነት ለመደበቅ ሲባል ስማቸውን ተፈናቅሎ የመጡበትን እንዲሁም አሁን ተጠልሎ የሚገኙበትን ቦታ ከመጥቀስ ተቆጥቧል የመጣችሁበት ቦታ አሁን ሰላም አለ ትሄዳላችሁ ተብለናል ጉዞአችን ታሳስ 15 2016 ዓ ም ከሰዓት እንደሆነ ተነግሮናል መመለስ እንፈልጋለን ግን ሰላም የለም ሰላም አለ የሚሉት የውሸት ነው እኛ እኮ እዛ ከቀሩት ወገኖቻችን መረጃ በቀን በቀን እናገኛለን ራሳቸውን እየጠበቁና እየተከላከሉ ነው የሚኖሩት ብለዋል አንድ ተፈናቃይ እኒህ ተፈናቃይ እንደሚሉት ተፈናቅሎ የመጡበት የምዕራብ ወለጋ አካባቢ ሰላም ከራቆ ሦስት ዓመታት ማለፉን ይናገራሉ በዚያ ያሉ ሰዎች ገበያ ከወጡና ሕክምና ካገኙ ሦስት ዓመታት አልፈዋል ከወረዳው አስተዳደር ጋርም ምንም አይነት ግንኙነት የላቸውም በማለት የአካባቢውን ሁኔታ ይገልጻሉ ተፈናቃዮቹ እንደሚሉት ታሳስ 15 ወደ ቀደመ መኖሪያቸው የማይመልሱ ከሆነ አሁን ከሚኖሩበት መጠለያ ጣቢያ በግዳጅ እንዲወጡ እንደሚደረጉ ነው የተነገራቸው እዚህ ረሃብ ነው እዚያ ብንሄድ ደግሞ ሞት ነው የሚጠብቀን የሚሉት ተፈናቃዮቹ አሁን ተጠልሎ ባሉበት ጣቢያ የእርዳታ ምግብ ለመጨረሻ ጊዜ የተሰጣቸው ባለፈው ዓመት መጨረሻ ነሐሴ 2015 ዓ ም መሆኑን ይናገራሉ ምዕራብ ኦሮምያ ያሉ ሰዎች ጋር ስንደውል በስጋት ነው የሚኖሩት ወፍጮ እንኳን የለም በድንጋይ እየፈጩ ነው ሕይወታቸውን እያቆዩ ያሉት አሸቦና በርበሬ ካገኙ ስንት ዓመት አለፋቸው ይላሉ ወደ ቀያቸው መመለስ ቢፈልጉም ያ እንዲሆን የሚሹት ግን ሰላም ሲሰፍን ብቻ እንደሆነ ነዋሪዎቹ ይናገራሉ ስንት ወላጆቻችን ሕፃናቶቻችንና ሴቶቻችን አልቀውብን አሁንም እንዴት ሰላም ወደሌለበት ቦታ እንሄዳለን ብለን ስንጠይቅ ከታሳስ 15 እስከ 17 መጠለያውን ካልለቀቃችሁ የሚመለከተው አካል መጥቶ ያስወጣችኋል ብለውናል በማለት ሌላ ተፈናቃይ ደግሞ ከአካባቢው አስተዳደር ጋር ያደረጉትን ውይይት ይገልጻሉ የደቡብ ወሎ የአደጋ መከላከልና ምግብ ዋስትና የቅድመ ማስጠንቀቂያና ምላሽ ቡድን መሪ አቶ መሐመድ ሰይድ ነዋሪዎች የሚመለሱት ሰላም ወደሰፈነባቸው ሰፈነባቸው ቦታዎች እንደሆነና ጫና ያደረገም አካል እንደሌለ ይናገራሉ ተፈናቃዮች በአሁኑ ወቅት ተጠልለው የሚገኙባቸው ቦታዎች እንደ ትምህርት ቤት ያሉ መሠረተ ልማቶች ስለሆኑ መሠረተ ልማቶቹ የልማት ቦታዎቹ ስለነበሩ ለልማት የሚፈለጉ ከሆነ ተፈናቃዮች በዚያ ቦታ ላይቀመጡ ይችላሉ ብለዋል አቶ መሐመድ ተፈናቃዮችን ወደ መጡበት መመለስ የማይፈልጉ ከሆነ ወደ ማኅበረሰቡ መቀላቀል ይችላሉ ብለዋል መጠለያዎቹ ለልማት የሚፈለጉ ከሆነ ወደ ማኅበረሰቡ ሊቀላቀሉ ወይም ወደ ሌላ መጠለያ ሊተላለፉ ይችላሉ ለመመለስ ፈቃደኛ ያልሆኑበት ምክንያት ደግሞ ይጣራል ብለዋል የአማራ ክልል አደጋ መከላከልና ምግብ ዋስትና ፕሮግራም ማስተባበሪያ ኮሚሽን ኮሚሽነር ተስፋዬ ባብል በበኩላቸው ነዋሪዎች የሚመለሱበት ቀን እንዳልተቆረጠ ገልጸው ሊመለሱ የሚችሉባቸው ሁኔታዎችን እንዲህ ገልጸዋል በአስገዳጅ መመለስ የለም ነገር ግን አሁን የሚኖሩበት መጠለያ ዘላቂነት የለውም ሰላሙ አስተማማኝ በሆነበትና መሠረተ ልማት ወዳለበት ቦታ ኮሚቴ ሄዶ ካረጋገጠ በኋላ ይመለሳሉ ካሉ በኋላ ተፈናቃዮችን ለመመለስ የታቀደባቸውን ቦታዎች ዘርዝረዋል እንደ ተስፋውን ከሆነ በኦሮሚያ ሰላም ስላለባቸው ይመለሱባቸዋል ያሏቸው ዞኖች ምስራቅ ወለጋ ምዕራብ ወለጋ ሆሮ ጉድሩ ወለጋና ምዕራብ ሸዋ ናቸው አቶ ተስፋውን በአሁኑ ወቅት ተፈናቃዮችን በግዴታ የመመለስ ሂደት እንደሌለና ገና ተፈናቃዮችን ለመመለስ ውይይት እየተካሄደ መሆኑን ለቢቢሲ ተናግረዋል እኛም እንደ ሐቅና ሳቅ ሚዲያ በጉዳዩ ዙሪያ የአማራ ክልል አደጋ መከላከልና ምግብ ዋስትና ፕሮግራም ማስተባበሪያ ኮሚሽን ኮሚሽነር አቶ ተስፋውን ባያብል ጋር ስልክ በመደወል ለታሳስ 15 የወለጋ ተፈናቃዮችን ወደ መጡበት ለመመለስ የታሰበው ተሳካ ወይ ወደ ቀያቸው ሲመለሱ የሰላሙ ሁኔታስ ምን ያህል አስተማማኝ ነው ለመልሶ ማቋቋምስ ምን አይነት እቅድ ተይዟል እና የመሳሰሉ ጥያቄዎችን ለመጠየቅ ያደረግነው ሙከራ ስብሰባ ላይ በመሆናቸው ምክንያት ሳይሳካ ቀርቷል የእነዚህን ጥያቄዎች መልስ ለሌላ ቀን ይዘንላችሁ የምን መጣ ይሆናል ወደ ቀጣዩ ዜናችን ስናልፍ ደግሞ ለአብያተ ክርስቲያናት ማሰሪያ በሚል መንገድ ላይ የሚለምኑ ከዕውቅናዬ ውጪ ናቸው ስትል የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን አስታወቀች በአዲስ አበባ በተለያዩ ቦታዎች የቅዱሳን ስዕላ ድኅኖችን የያዙ ሰዎች በልመና ተግባር ላይ ተሰማርተው እንደሚገኙ ይታወቃል በተመሳሳይ የቤተ ክርስቲያን ህንፃ ማሰሪያ ነው በሚል በስፒከር እያስነገሩ የልመና ተግባር ላይ የተሰማሩ ሰዎችን ማየት አዲስ ነገር አይደለም እነዚህ የልመና ተግባራት የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ታውቃለች ወይ ለምንስ ለሚገነቡ አብያተ ክርስቲያናት የገንዘብ እርዳታ አታደርግም ሲል የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንን አህዱ ሬዲዮ ጠይቋል አዲስ ለማሳነጽም ሆነ ያገለግሉ አብያተ ክርስቲያናትን ለማደስ ጠቅላይ ቤተ ክህነት ፈቃድ የሚሰጥበት አግባብ አለ ያሉት በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን የጠቅላይ ቤተ ክህነት እቅድና ልማት መምሪያ ዋና ኃላፊ መጋቤ ሰላም ሰለሞን ቶልቻ ናቸው በአዲስ አበባም ሆነ በሀገሪቱ በሚገኙ ሀገረ ስብከቶች ውስጥ ያሉ አብያተ ክርስቲያናትን ለመገንባትም ሆነ ለማደስ መሰረታዊ የኪነ ህንፃ መስፈርቶችን አሟልቶ አስፈላጊው እቅድ ወጥቶ የየሀገረ ስብከቱ ጳጳሳት ካወቁና ጠቅላይ ቤተ ክህነት ፈቃድ ከሰጠ በኋላ ነው ወደ ግንባታ የሚገቡት ብለዋል አብያተ ክርስቲያናቱን ለማሰራት ከአካባቢው ተወላጆች ከበጎ አድራጊዎችና ማኅበራት ከምዕመናን እንዲሁም አባቶች ከንስሐ ልጆቻቸው በሚያገኙት ገንዘብ ካልሆነ መንገድ ላይ ወጥቶ መለመን አይቻልም ህጋዊ አይደለም ሲሉ ነው ኃላፊው ያሳሰቡት በመሆኑም ቤተ ክርስቲያኗ በዚህ ሥራ ላይ የተሰማሩ ሰዎች ሕጋዊ አይደሉም ምእመናንም ከመስጠት እንዲቆጠቡ ነው የገለጹት ጠቅላይ ቤተ ክህነት በየሀገረ ስብከቱ ለሚገነቡና ለሚታደሱ አብያተ ክርስቲያናት በአመት በጀት እንደምትመድብም ገልጸዋል ይሁን እንጂ በየመንገዱ የሚታዩ ቤተ ክርስቲያኒቱን ተገን አድርገው የሚለምኑት ከተግባራቸው እንዲቆጠቡ ቤተ ክርስቲያኒቱ ብታሳስብም ችግሩ ሲጨምር እንጂ ሲቀንስ አይታይም ሲል አሃዱ ሬዲዮ ዘግበዋል በሌላ መረጃ የኢትዮጵያ ካቶሊካዊት ቤተ ክርስቲያን በየትኛውም መልኩ የተመሳሳይ ፆታ ጋር ብቻን አትፈቅድም ሲሉ ብፁሕ ካርዲናል ብርሃነ ኢየሱስ ገለጹ ከሰሞኑ የሮማው ሊቀ ፖፕ ፍራንሲስ ቤተ ክርስቲያኒቷ ለተመሳሳይ ፆታ አፍቃሪዎች ቡራኬ እንዲሰጡ ፈቃድ መስጠታቸውን የተለያዩ መገናኛ ብዙሐን ዘግበዋል ይህንኑ ተከትሎ የኢትዮጵያ ካቶሊካዊት ቤተ ክርስቲያን የጳጳሳት ጉባኤ ጠቅላይ ጽህፈት ቤት በጉዳዩ ላይ መግለጫ አውጥቷል ጠቅላይ ጽህፈት ቤቱ ከካቶሊካዊት ቤተ ክርስቲያን ስርዓተ አምልኮ ጋር የሚጻረር ወይም ውዥንብርን ሊፈጥር የሚችል ሥርዓተ አምልኮን ያወግዛል ብለዋል ሆኖም የጳጳሱ መልእክት በተቃራኒው ተወስዷል የሚል ሐሳብ ያለውን መግለጫ ያወጣ ሲሆን ለተመሳሳይ ፆታ አፍቃሪዎች ጋብቻን ግን ጳጳሱ ፈቃድ አልሰጡም ብለዋል አክሎም የመጽሐፍ ቅዱስ ጥቅስን በማስቀመጥ ካቶሊካዊት ቤተ ክርስቲያን በየትኛውም መልኩ የተመሳሳይ ፆታ ጋብቻን አትፈቅድም አታጸድቅምም ብለዋል ቤተ ክርስቲያኒቱ ኀጢአትን አትባርክም ታወግዛለች እንጂ ያለው መግለጫው የተመሳሳይ ጾታ ጋብቻ የኢትዮጵያ ባህልና እሴትን የሚጥስ በመሆኑ ተቀባይነት እንደማይኖረውም በመግለጫው አስታውቋል በመጨረሻም አሜሪካ በኢራቅ ሦስት የአየር ጥቃቶችን መፈጸሟን አስታወቀች በፕሬዚዳንት ጆ ባይደን ትእዛዝ የተፈጸሙ ጥቃቶች ሦስት የአሜሪካ ወታደሮችን ላቆሰለው የድሮን ጥቃት የአጸፋ እርምጃ መሆኑን የመከላከያ ሚኒስትሩ ሊሊድዩ ኦስቲን ተናግረዋል ሚኒስትሩ በኢራን በሚደገፉት የካታይ ሂዝቦላ ታጣቂ ቡድን አባላት ላይ ያነጣጠሩት ድብደባዎች ያደረሱትን ጉዳት በዝርዝር አላብራሩም የአሜሪካ መከላከያ ሕዝብ በበኩሉ በድሮን የተፈጸሙት ድብደባዎች የካታይብ ሕዝቦላህ ይዞታዎችን ማፈራረሳቸውንና በርካታ የቡድኑ ታጣቂዎች ሳይገደሉ እንዳልቀሩ ገልጿል ቡድኑ ላይ ብቻ ያነጣጠሩት ጥቃቶች በንጹሐን ኢራቃውያን ላይ ጉዳት እንዳላደረሱም ነው መግለጫው የጠቆመው ካታይብ ሕዝቦላህ በትናንትና ዕለት በኤርቢል ወታደራዊ ጣቢያ ሦስት የአሜሪካ ወታደሮች ለቆሰሉበት የድሮን ጥቃት ኃላፊነቱን እንደሚወስድ መግለጹን የአሜሪካ የደህንነት ምክር ቤት ቃል አቀባይ አንድሪ ዋትሰን ገልጸዋል አሜሪካ በኢራቅና ሶሪያ የአይሲስ የሽብር ቡርንን ለመዋጋት የገቡ ከ ቶ በላይ ወታደሮች አሏት በኢራን ድጋፍ የሚደረግላቸው ታጣቂዎች በአሜሪካ ወታደሮች ላይ ተደጋጋሚ ጥቃቶችን ሲፈጽሙ መቆየታቸውን ያስታወሰው አሶሽትድ ፕሬስ የእስራኤልና ሐማስ ጦርነት ከተጀመረ ወዲህ ጥቃቱ መባባሱን ዘግቧል የጋዛ ጦርነት ከተቀሰቀሰ ጊዜ ጀምሮ በኢራቅና ሶሪያ በሚገኙ የአሜሪካ ወታደራዊ ጣቢያዎች አንድ መቶ የሚጠጉ የድሮንና ሮኬት ጥቃት ሙከራዎች መደረጋቸውን በማከል ገልጸዋል አብዛኞቹ ሙከራዎች መክሸፋቸውንና ከባድ ጉዳት አለማድረሳቸውን ያስታወቀው የአሜሪካ ጦር በወታደሮች ላይ የመኩሰል አደጋ ያስከተሉ ጥቃቶች መድረሳቸውን ግን ገልጸዋል። ዋሽንግተን በህዳር ወርም በካታይ ቪዝቦላ ሌሎች በኢራን በሚደገፉ ታጣቂ ቡድኖች ላይ ድብደባ መፈጸመዋ የሚታወስ ነው ቴራን የምታስታጥቃቸው ቡድኖች አሜሪካ በፍልስጤማያን ላይ እየደረሰ የሚገኘውን ጭፍጨፋ መደገፍ ካላቆመች በወታደራዊ ጣቢያዎቿ ላይ የሚፈጽሙትን ጥቃት እንደሚገፉበት በተደጋጋሚ አስጠንቅቀዋል የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር መልካም ጊዜ መነሻችንም መድረሻችንም ኢትዮጵያ